በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የምስራት ልጆች፣ በልዑል እግዚአብሔር ፍጹም ሰላም እንደምን ቆያችሁኝ? አሜን። የአምላካችን እግዚአብሔር ስም ከአጽናፈ ዓለም እስከ አጽናፈ ዓለም የተመሰገነ ይሁን። እንደ አምላካችን እንደ እግዚአብሔር ፈቃድ በዛሬው ፕሮግራማችን ላይ ለኢትዮጵያ ኦርቶዶክስ ተዋሕዶ ልጆች ለእኛ ይሆናሉ ብዬ ያሰብኳቸውን ከብዙዎቹ ጥቂቶቹን የስልክ አፕሊኬሽኖች ይዤላችሁ መጥቻለሁ። ለጊዜ መረጥኳቸው አፕሊኬሽኖች ናቸው። እንደምታዩቸው እነዚህ አምስቱ ተዋሕዶ አርጋኖን፣ አምደ ሃይማኖት፣ መዝገበ ጸሎት በልሳነ ግዕዝ እና ፕሬየር ኢን ትግርኛ የሚለውን አምስቱን አፕሊኬሽኖች አብረን እንመለከታለን ማለት ነው። የአምላካችን ቅዱስ ፈቃዱ አብሮን ይሁን፣ የእመቤታችን ምልጃው አይለየን። በመጀመሪያ ተዋሕዶ የሚለውን አፕሊኬሽን እዚህ ጋር ከፍተዋለሁ። ተዋሕዶ የሚለው አፕሊኬሽን እንደምታዩት የተዘጋጀው በማህበረ ቅዱሳን አገልግሎት ክፍል ነው እና ማህበረ ቅዱሳን ያዘጋጁት ይህ ተዋሕዶ የሚለውን አፕሊኬሽን ስንከፍት በውስጡ እንደከፈትን አራት አንቀጾች እናገኝለታለን። የመጀመሪያው አንቀጽ ግጻዌ የሚለው ይሆናል። እዚሁ ሳንከፍተውም እዚህ ጋር ማየት እንችላለን። አሁን በዛሬው ዕለት የካቲት 22 2008 ዓመተ ምህረት ቲውዝዴይ ማርች 1 2016 ይላል። ይሄ እንደምናየው የቀናት መቁጠሪያ ነው። ስለዚህ አሁን ግጻዊ የሚለውን ብንከፍት ያሳየናል። በየካቲት ወራት ላይ የሚገኙትን አጽዋማት የሚገኙትን በዓላት ከታችኛው ባለው ክፍሉ ከፍሎ እዚህ ጋር አስቀምጦት እናያለን። ይኸው በ14 ሄደን አሁን ታው ለዚህ ልመልስ በ14 ሄደን አሁን ሁዳዴ ይላል። ነነዌ ይላል፣ ይቅርታ አድርጉልኝ። ነነዌ ይልና በ14 ይላል። ይሄ ማለት ምንድን ነው? በወሩ በገባ በ14ኛ ቀን ላይ የነነዌ ጾም እንደሚጀምር። ሁዳዴ ይልና ደግሞ በ28 ይላል። ይሄ ማለት ዛሬ እንግዲህ ስንት ነው? ዛሬ 23 ነው። በኢትዮጵያ ዛሬ 22 ነው፣ ይቅርታ አድርጉልኝ። ማክሰኞ 22 ነው። የሚቀጥለው ሳምንት ሰኞ ላይ በ28 የሁዳዴ ጾም እንደሚጀምር ያሳየናል ማለት ነው እና ቀናቶቹን በእንግሊዝኛውም በአማርኛውም ካላንደር አቆጣጠር እያሳየ ከኋላ ከታች ደግሞ በታችኛው ክፍሉ ደግሞ የበዓላቶችን የአጽዋማቶችን መግቢያና መውጫ ያሳየናል ማለት ነው። ይህ ደግሞ በዚህ በውጭ ሀገር ከሀገር ርቀን ለምንገኝ ኦርቶዶክስ ተዋሕዶ ተከታዮች በሙሉ ይጠቅማል። ምክንያቱም ከሀገር መራቅ ነው እና በዓላቶች መቼ እንደሚሆኑ አጽዋማት መቼ ገብተው መቼ እንደሚወጡ ማወቁ ትልቅ ጠቀሜታ አለው እያምናለው። የብዙዎችም ጥያቄ ነው እና ዛሬ ምንድነው ቀኑ፣ ዛሬ በዓሉ የማን ነው የሚለውን ይህ አንድ ትልቅ ጥቅም ያገኘውበት የአፕሊኬሽኑ ክፍል ነው። ምሳሌ ለማየት ያክል አሁን የካቲት ወር ላይ ያለ ነው። ወደ መጋቢት ብንወስድ ደብረ ዘይት በ25 ይላል። ሚያዝያ ብንሄድ ሆሳና በ16፣ ስቅለት በ21፣ ትንሳኤ በ23 እና በዓላትና ጾማትን ያሳየናል ማለት ነው። ከዛ ባለፈው ወደኋላ መለሳለሁ። ተዋሕዶ ሚዲያ የሚል ደግሞ ሁለተኛ ክፍል አላቸው። በዚህ ተዋሕዶ ሚዲያ በሚለው ክፍላቸው ላይ የምናገኛቸው መዝሙራትን፣ የድምፅ ትምህርቶችን፣ የሬዲዮ ፕሮግራሞችን፣ የኪነ ጥበብ ፕሮግራሞችን እና የቴሌቪዥን ስርጭቶች ፕሮግራሞች ይሆናል። ለምሳሌ ያክል መዝሙራት የሚለውን ብንከፍት በአልበም ወይም ደግሞ በቁጥር ከፍሎ እናየዋለን። አምደ ሃይማኖት ግቢ ገብርኤል ቁጥር 2 ያለ መጀመሪያው በአምደ ሃይማኖት በግቢ ገብርኤል ቤተክርስቲያን ቅዱስ ገብርኤል ግቢ ገብርኤል ቤተክርስቲያን በአምደ ሃይማኖት ሰንበት ትምህርት ቤት የተዘጋጀ ሁለተኛ ቁጥር መዝሙራቸውን እና እሱን ብንከፍተው በውስጡ መዝሙራቶችን ተዘርዝረው እናገኛለን። ከነዚህ መካከል ከፍቶ ማድመጥ ይሆናል ማለት ነው እና መዝሙራቶቹን በዚህ ሁኔታ ማግኘት እንችላለን ማለት ነው። በሁለተኛ ደረጃ የምናገኘው መዝሙራትን በየአይነቱ የሚለውን ክፍል ይሆናል። ለምሳሌ ያክል ይህንን ብንመለከት አሁን ከመጀመሪያው ብናይ በአብይ ጾም የሚዘምሩ መዝሙራት፣ የምስጋና መዝሙራት፣ የዘወትር መዝሙራት፣ የመድኃኔዓለም መዝሙራት፣ በጾመ ሐዋርያት የሚዘምሩ መዝሙራት እያለ በየክፍሉ በየበዓላቱ በየአጽዋማቱ እየጠቀሰ በየቅዱሳን ስም እያነሳ መዝሙራቶችን ከፋፍለው በየመደባቸው አስቀምጠው ልናገኛለን እና ይህ ጠቃሚነቱ ምንድን ነው? አሁን በአጽዋማት ጊዜ ስለ ጽጌ ጾም ያስታውሰንም መዝሙር በጽጌ ጾም በዓል ላይ ብንሰማ ለጾሙ ሞር
መንፈሳዊ ጉልበትናን ወይም ደግሞ ለጾሙ ጥሩ ንቃትን ይሰጠናል ማለት ነው። በወርሃ ጽጌ የሚዘምሩ መዝሙራት ይላል ምሳሌ አሁን እና ጽጌ ጾም በገባች ጊዜ እነዚህን መዝሙር ማድመጡ ይጠቅመናል ለማለት ያክል ነው። በአብይ ጾም የዘወትር መዝሙራት ለእግዚአብሔር የሚዘምሩ ለቅዱስ ገብርኤል፣ ለቅዱስ ሚካኤል፣ ለቅዱሳን በንስሐ ጊዜ፣ የሐዘን ጊዜ በእነዚህ ሁሉ በእውነት በጣም ጠቃሚ አድርጌ ሆኖ አግኝቻቸዋለሁ። ከዛ አልፎ በግዕዝም በአማርኛም በኦሮምኛም በትግርኛም እያሉ ከፋፍለውልን እናገኛለን እና በጣም ትልቅ ጥቅም ካገኘሁበት የአፕሊኬሽኑ አንዱ ስራ ይሄ ነው። በሶስተኛ ደረጃ ትምህርቶችን እናገኛለን እና እነዚህ ትምህርቶች ያው እንደምናውቀው ቤተክርስቲያናችን አሉ የሚባሉ መምህራንን ያካተተ ነው። ያው ሁሉንም መምህራን ባይዝም የተወሰኑ ደህና ምንላቸው መምህራኖችን አስቀምጠውልን እናገኛለን። በዲያቆን ዳንኤል ክብረት፣ በቀሲስ ደጀኔ የሽፈራው መሳሰሉት አባቶችና ወንድሞች የተላለፉትን ትምህርቶች ሪከርድ ተደርገው እናያለን። ለምሳሌ ያክል አሁን ዳንኤል ክብረትን ብናየው ዳንኤል ክብረት ካስተማራቸው ትምህርቶች መካከል 10ሩን በኦዲዮ ተቀርጸው እናገኛቸዋለን። እና አሁን እንዳየ ነው ልክ እንደ ዳንኤል ክብረትም የነቀሲስ ደጀኔ ሽፈራው፣ የነቀሲስ ሰለሞን ሙሉጌታ እነዚህ የመሳሰሉትን ትምህርቶች በየክፍሉ እናገኛለን ማለት ነው። በአራተኛ ደረጃ የሬዲዮ ፕሮግራሞችን ማድመጥ እንችላለን። ምንድን ነው ማህበረ ቅዱሳን የሚያዘጋጁት የሬዲዮ ፕሮግራም ነበራቸው። ራቲንክ ረዘም ያለ ጊዜ ሆኖታል፣ አመታት ሳያሳልፉ አይቀሩም። እና በዚህ የሬዲዮ ፕሮግራማቸው ከአራት ቦታ ነበረ የሚያስተላልፉት፣ ከአትላንታ ጆርጂያ፣ ከዋሽንግተን ዲሲ፣ ከዴንቨር ኮሎራዶ እና ከኢትዮጵያ የተላለፉ ነበሩ እነዚህ የሬዲዮ ፕሮግራሞች። እና እነዚህን የሬዲዮ ፕሮግራሞች ነው ሪከርድ የተደረጉትን የምናያቸው። ይህን በጣም ጠቃሚ ያገኙበት ምክንያት ምንድን ነው? አሁን ምሳሌ በየቀናት ነው የምናየው። በጣም ደስ የሚለው እሱ ነው። አሁን የዲሲ ዋሽንግተንን ብናገኝ ብንከፍት መስከረም 25፣ ነሐሴ፣ ጳጉሜ፣ ማን ነው ሚያዝያ፣ ጥር፣ እነዚህን በየቀናቱ ነው በየሳምንቱ ነው ፕሮግራሙ የሚካሄደው። እና በየሳምንቱ የሚካሄደውን ፕሮግራም ሪከርድ ተደርጎ ተቀምጦ እናገኘዋለን። እና ይህ በጣም ጠቃሚ የሆነበት ምክንያት ምንድን ነው? ምሳሌ እንበል እና በዛሬው ዕለት ህዳር 12 የሚካኤል የቅዱስ ሚካኤል በዓሉ ቢሆን ከዚህ ጋር መርጠን ህዳር 12 ወይም ደግሞ ለህዳር 12 የሚቀርብ አሁን እዚህ ጋር አሁን ህዳር 15 ይቀርበዋል እና ህዳር 15 ነው ብንከፍትና ብናደምጠው ስለ ቅዱስ ሚካኤል በዓል ትርጓሜው፣ ምክንያቱ፣ የቅዱስ ሚካኤል በዓል ላይ የሚሰሙ መዝሙራትን፣ ስለ እሱ የተላለፉ ትምህርቶችን እና እንደዚህ አይነት ጊዜያዊ የሆኑና ካለንበት ሰዓት ጋርና ቀናት ጋር የተያያዙ ትምህርቶችን በይበልጥ የምናገኝበት በእውነት በጣም ጥቅም ያገኘበት የሬዲዮ ክፍል ነው እና ሁላችንን የሚጠቅመናል ብዬ አስባለሁ። ከሬዲዮ ክፍል በተጨማሪ ኪነ ጥበብና ቴሌቪዥን የሚለውን እናያለን። በኪነ ጥበቡ ላይም ያው የተለያዩ በጭውውት መልክ፣ በትረካ መልክ፣ በድራማ መልክ መንፈሳዊ ትምህርቶችን የሚያስተምሩን ወደ እግዚአብሔር እንድንቀርብ የሚረዱንን የኪነ ጥበብ ስራዎችን የምናገኝበት ነው። ይህንን ይመስላል። ይህ የማህበረ ቅዱሳን ተዋህዶ የሚለው አፕሊኬሽን በዚህ አይነት መንገድ ተጠቀሚበታለሁ እና እናንተንም ይጠቅማቸዋል ብዬ ስላሰብኩኝ ነው። ከተዋህዶ ሚዲያ ክፍል በተጨማሪ አብያተ ክርስቲያን የአብያተ ክርስቲያናት መረጃዎች የሚል እናገኛለን እና ይህ ደግሞ ባለንበት ስቴት እና ባለንበት አካባቢ ምን አይነት ቤተ ክርስቲያኖችን ሊገኙ እንደሚችሉ በእናት ቤተ ክርስቲያን ስር ያሉ ቤተ ክርስቲያኖችን ዝርዝር እናይበታለን እና አሁን ካለንበት ቦታ ተነስተን ምሳሌ እንበል ዲሲ ውስጥ ብንገኝ ዲሲ ውስጥ የትኛው ቤተ ክርስቲያን በእናት ኢትዮጵያ ቤተ ክርስቲያን ስር ነው ያለው፣ ቅርባችን ቤተ ክርስቲያን የትኛው ነው እና በዙሪያችን የሚገኙ ቤተ ክርስቲያናትን በየስቴቱና ካለንበት ቦታ አንጻር ደግሞ ተመልክቶ አፕሊኬሽኑ ያሉትን ቤተ ክርስቲያን ዝርዝሮች ይሰጠናል ማለት ነው። ከዛ በተረፈ የመጨረሻው ታች የምናገኘው የጸሎት መጽሐፍት የሚል ይሆናል። የጸሎት መጽሐፍትን ከፍተን እናየዋለን። የጸሎት መጽሐፍት ላይ በውዳሴ ማርያምና ውዳሴ አምላክን አስቀምጠውልን እናያለን። ለምሳሌ ያክል ውዳሴ ማርያም ከፍተው ከዘወትር ጸሎት ይነሳል። የዘወትር ጸሎት ሙሉ ተጽፎ እናገኘዋለን። ደስ በሚኖታ ነው ጽፎት ያሉት።
የዘሰን ጸሎትን ከጨረስን በኋላ ያው ሰኞ ከላይ እንደምናየው ሰኞ፣ ማክሰኞ፣ ረቡዕ፣ ሐሙስ እያለ እንደዚሁ በቀናት በቀናት ከፋፍለውልን የጸሎት ያችንን እንድናደርስ ይረዳናል ማለት ነው። የውድ ስዋ መላእክት አንቀጸ ብርሃን እነዚህን ጸሎቶች ያው በተሻለ መጠን አንድ ክርስቲያን ባለበት እንዲጸልይ ምንም እጃችን ላይ ጸሎት ይዞ መጽሐፍን ይዞ መዞር ባይመቸን ያለንበት የስራ ሁኔታ ቢሆን እና እነዚህ አይነት ነገሮችን ተመልካች በማድረግ ይህ አፕሊኬሽን በጣም ጠቅሞኛል እና እናንተንም ይበልጥ ጠቅማችኋል ብዬ አስባለሁ። ከዚህ ባለፈ ሁለተኛ አፕሊኬሽን የምንመለከተው አርጋኖን የሚለውን ይሆናል ማለት ነው።